Hello, Kasalam Minister. Hello. Hello, hello. Hello, hello. I sama ante madro machi samal. Sultan seto ay sama nilo iton kurenya arasuman no juntao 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 no juntao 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 no juntao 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 no suma ha sabata mat fil ትርፍ በማድረግ የሰራቸው ስራ ስለተነቃበት ይህ መጥፎ ሴራ በይቅርታ ታልፎ እንድኖር በይፋ የመደመር ስሜት አሻፈረኝ ብሎ ወደ መቀሌ ማን ነው በሩ የጠፋው? ጁንታው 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 ነው ጁንታው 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 ነው ጁንታው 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 ነው። ሁለት ዓመት ሙሉ በራሱ ጥፋት በአገር ሽማግሌ በሰላም ሚኒስትር በሰላም እናቱ እርቀ ሰላም ብለው እንባቸው ሲያፈሱ መስማየት ነው ያን ያለው ማን ነው? ጁንታው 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 ነው ጁንታው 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 ነው ጁንታው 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 ነው። አይጥ ሞቷ ሲደርስ እንደተባለው ጭራሽ ብሎ ቢሎ ለክልሉ ህዝብ ትምህርት ቤት መንገድ በእርሻ ባረሙ በአንበጣ መንጋ ባዘን በደስታው ከጎኑ በመቆም ለሆነው መከታ በአገር መከላከያ በሰሜን እዚህ ላይ ቃታ ደረሰው እረሱ ማን ነው? ጁንታው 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 ነው ጁንታው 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 ነው ጁንታው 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 ነው። ደግናኝ ያለ ፉከራና ዛቻ ሊሆን ጉራ ብቻ በቀሌ የገባ አይወጣም እያለ ከአይጥ ጉድጓዱስ የተቀላቀለ እረሱ ማን ነው? ጁንታው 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 ነው ሰግብግቡ ጁንታው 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 ሰው በላው ጁንታው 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 ነው ጁንታው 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 ዘራፊው ጁንታው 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 ተሶስ ነገር ጁንታው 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 ነው ጁንታው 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 ነው ጁንታው